أنا فورق الكل واكتوكو آمين. بصوا أباتاتشين أبونا هينوك የምራባርሲ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ብፁዕ አባታችን አቡነ ፊሊጶስ የደቡብ ኦሞና የቅዱስ ሥላሴ መንፈሳዊ ዩኒቨርሲቲ ሊቀ ጳጳስ የቅዱስ ሲኖዶስ አባል ክቡር ሊቀስዩማን ቀሲስ ግርማ ቤጊ የሀገረ ስብከታችን ዋና ስራ አስኪያጅ፣ የመንበረ ፓትርያርክ ጠቅላይ ጽህፈት ቤት የመምሪያው ኃላፊዎች፣ የሀገረ ስብከታችን ልዩ ልዩ ሰራተኞች፣ ክቡር መላከ ሕይወት አባ ወልደ ሰንበት የዚህ ታላቅ ገዳም አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን እግዚአብሔርን ብላችሁ በረከቱን ይቅርታውን ሽታችሁ ከሩቅም ከቅርብም በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን አደራችሁ? እንደምን አላችሁ? እንደምን ሰነበታችሁ? በምሕረቱና በቸርነቱ በይቅርታውና በረድኤቱ ጠብቆ ለዚህ ዕለትና ለዚህ ሰዓት ያደረሰን በዚህ ቅዱስ ስፍራ ተሰብስበን ይህንን ታላቅ በዓል በዚህ መንፈሳዊ ስነ ስርዓት በማክበር በረከት እንድናገኝ ከተለያየ ስፍራ ያሰባሰብን ልዑል እግዚአብሔር አምላካችን ስሙ ለዘላለም ይክበር ይመስገን። እንኳን አደረሳችሁ። እንኳን ደስ ያላችሁ። በገቲን ሲንጌ በገገመደን ብፁዓን አባቶች ሊቃነ ጳጳሳት፣ እንደሚታወቀው ይህ ቅዱስ ስፍራ ይህ ታላቅ ገዳም ከተመሰረተ ወይንም ደግሞ ወደ ገዳምነት ከተቀየረ እጅግ ጥቂት ዓመታትን ያስቆጠረ ሲሆን፣ ቀደም ብሎ በዚህ ስፍራ ትንሽዬ የገጠር ቤተ ክርስቲያን የምትባል ታናሽ አነስተኛ ቤተ መቅደስ በዚህ ስፍራ የነበረች ሲሆን፣ በዚህ ስፍራ ቅዳሴ እንኳን ለመቀደስ በወር እንኳን አንድ ጊዜ ቅዳሴ ለማግኘት ችግር የነበረበት ጊዜ ረጅም ዘመናትን አሳልፏል። ነገር ግን እግዚአብሔር አምላክ በአሁኑ ሰዓት ይህንን ታላቅና ድንቅ ስራ በመስራት ምእመናን ከተለያየ ስፍራ በዚህ ቦታ ተሰብስበው ድህነት እንዲያገኙ፣ ፈውስ እንዲያገኙ፣ ይህ ታላቅ ስፍራ እንዲባረክ፣ በእንዲህ አይነት ሁኔታ ድንቅ የሆነ ስራ እንዲሰራበት እግዚአብሔር አምላክ ፈቃዱ ሆኖ አባ ወልደ ሰንበት መላከ ሕይወት አባ ወልደ ሰንበትን አስነስቶ ጠርቶ ወደዚህ ቅዱስ ስፍራ አምጥቶ እንዲህ አይነት በአይን የሚታይ በጆሮ የሚሰማ በእጅ የሚዳሰስ አይን አይቶ ልብ የሚፈርደው እንዲህ አይነት ድንቅ ስራ እንዲሰሩበት እግዚአብሔር አድርጓልና እግዚአብሔርን አመስግኑ። እንገው በዚህ ስፍራ ብዙ ህመምተኞች የሚፈወሱበት ስፍራ ነው።
ምእመናን ከተለያየ ክፍላተ ዓለም እየመጡ ከሩቅ ከወለጋ ድረስ ከጅማ ድረስ ከኢሉባቦር ድረስ ከውጭ ሀገር ድረስ እየመጡ ምእመናን በዚህ ስፍራ ድህነት እያገኙ ነው። ሶባ ሶባ ቱጋሚቲ ሜዱጉ መወርየት ተናርከ ከሰሮ ቀባቤ ቱጋሚቲ አርከ ከነ ዋቀዮ ሲኒፋ ኤፒሶ ዋቀዮ አባ ወልደ ሰንበት ረቡሌ ራጂ አከና ወጀታ ዋቀዮ ሳኒ ረቡሌ ዋኒ ጃን ሙለቱ ራጂ አከና ወጀቻ ጅራ አባ ወልደ ሰንበት ኡሙሪ ሳኒ ኖፋ ዴሬሱ እንዲህ አይነት ድንቅ ስራ ሲሰሩ አንድ ቀን እዚህ መድረክ ላይ ቆመው ብራምጡ ብለው አንድ ቀን ለምነው አያውቁ። ሶባ ሶባ ዱጋሚቲ ይህ የምታዩት ብፁዓን አባቶች ሊቃነ ጳጳሳት ይህ የምታዩት በዚህ ስፍራ የተሰራው ድንቅ ነገር እግዚአብሔር ራሱ ድንቅ ስራውን ለመግለጥ የሰራው እንጂ አባ አንዲት ቀን ቆመው እዚህ ላይ ብራምጦ ብለው ለምነው አያውቁም። ዛሬ ልመና የለም እዚህ ቦታ ላይ በእውነት ዛሬም የለም እስከ ዛሬም አልተለመነም። እግዚአብሔር ግን ድንቅ ስራውን እየሰራ ነው አይደለም? ይመራል ምስክሮች እናንተ ናችሁ አይደል? እስቲ እውነት ከሆነ ብፁዓን አበው ሊቃነ ጳጳሳት በዛሬው ዕለት በዚህ ስፍራ የምታዩት ይህ ሁሉ ከተለያየ ስፍራ የመጣ ህዝብ ማስታወቂያ ተነግሮ ወይንም ደግሞ ደብዳቤ ተጽፎ ወይንም ደግሞ ጥሪ ተደርጎ ሳይሆን እግዚአብሔር የጠራው ህዝብ ነው በዚህ ስፍራ። እንግዲህዋ እኛቱ ሲዋመ ማን ነው ተራችሁ? አመስግኑ። ባላችንን በእውነቱ ለመባረክ በእንዲህ አይነት ድንቅ በሆነ መንፈሳዊ ስነ ስርዓት እግዚአብሔርን እንድናመሰግነው ባላችንን እንዲባርኩልን ሰባት ብፁዓን አበው ሊቃነ ጳጳሳት በዚህ ስፍራ ተገኝተዋል። በእውነቱ እስከ ዛሬ ተገኝተው አያውቁ። እስከ ዛሬ ይህን ቦታ የረገጠው አንድ ሊቀ ጳጳስ ብቻ ነው። ትላንትና 6 ሊቃነ ጳጳሳት ዛሬ አንድ ተጨምረው 7 ሊቃነ ጳጳሳት ናቸው የባረከው። ትላንት እንደነገርኳችሁ በዛሬው ዕለት ብፁዕ አባታችን አቡነ ሄኖክ በመካከላችን አሉ። ብፁዕ አባታችን አቡነ ፊሊጶስ በመካከላችን አሉ። ብፁዕ አባታችን አቡነ ዲዮናሲዮስ በመካከላችን አሉ። ያስተምሯችኋል፣ ይባርኳችኋል። ምእመና እድለኞች ናችሁ።
ከዚህ በመቀጠል ብፁዕ አባታችን አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ በአማርኛ በኦሮምኛ ቆቀ በርባደኒ ሲንበርሲ ይሶ አከሚት ሲመቱር ምስራቅ ወለጋና የሆሮ ጉዱሩ ወለጋ አይጉረ ስብከት ከባባስ የቅዱስ ሲኖዶስ አባል ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ከባባስ የቅዱስ ሲኖዶስ አባል ብፁዕ አቡነ ፊሊፖስ የደቡብ ኦሞ ሀገረ ስብከት ከባባስ እንዲሁም የቅዱስ ስላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት እንዲሁም የቅዱስ ሲኖዶስ አባል ከስዩማን የምዕራብ ሸዋ ሀገረ ስብከት ዋና ስራ አስኪያጅ የዚህ ታላቅ ገዳም አስተዳዳሪ መላከ ሕይወት አባ ወልደ ሰንበት የሚለውን አባ አረጋዊ ቢባል ደስ ይለኝ ነበረ። እድሜያቸው ገና ለጋ ወጣት ናቸው። አባ ዘሚካኤል የተባሉ አባ አረጋዊ ካሉት ከተሳቱ ቅዱሳን ሐሳብ በማፍለቅ በመንፈሳዊ ብስለታቸው እጅግ የመጠቁ ስለሆነ አባ አረጋዊ ተብለዋል እና ምናልባት የብፁዕ አቡነ ናትናኤል የስራ ድርሻ ነው። የእሳቸውን ኃላፊነት እንዳልቀማ እፈራለሁ። ፈቅጃለሁ ብለዋል። አመስግኑ እግዚአብሔር። ይገባቸዋል። እጅግ ከአይምሮ በላይ ሆነውብናል የሰሩት ስራ። በአስር ዓመት በእውነት እማባልቦ አበቦ ያለም ካለመኖር ከማይታይ ወደሚታይ አድርጎ መፍጠር የእግዚአብሔር ስልጣን ብቻ ነው። ይሄ ቦታ ባዶ የነበረውን ግዙፍና የሚጨበጥ የሚዳበስ ታላላቅ ስራ ሰርተዋል። ለትውልድ የሚተላለፍ ቅርስና አሻራን አስቀምጠዋል። ብፁዕነታቸው ጥሩ አድርጎ አመስግነዋል። ሊቃውንተ ቤተ ክርስቲያን አባቶች፣ እንዲሁም የተወደዳችሁ ምእመናን ምእመናት እንደምን አደራችሁ? አከም ቡልተኒ አከም ጅርቱ ገለኒ ዋቀዮ ኤቢ ዋቀዮ ሱራን ዋቀዮ ሁንደከኛ ወጅን አቶ በገገሰን በገትን ነው። ብፁዕ ሕዝብ ዘእግዚአብሔር ሐረዮ
ህዝብ ብፁዕ ህዝብ እግዚአብሔር አምላኩ ህዝብ ዘሐረየ ሎቱ ለርስቱ ይላል መዝሙር 33 ቁጥር 13 ላይ ብፁዕ ህዝብ እግዚአብሔር አምላኩ እግዚአብሔር አምላኩ የሆነለት ህዝብ የተባረከ ነው ህዝብ ዘሐረየ ሎቱ ለርስቱ ለመንግስቱ የመረጠው መንግስቱን እንድንወርስ ሀብተ መንግስተ ሰማያት እንድናገኝ በዚህ ዓለም ጸጋውን በረከቱን እንድናገኝ በዚህ ዓለም የተሰጠን ወንጌል ነው። በወንጌል አምነን በልጅነት በሃይማኖት ልጅነትን አግኝተን በልጅነት የእግዚአብሔርን መንግስት እንድንወርስ ርስቱን እንድናገኝ ያውም በልጁ በጌታችን በኢየሱስ ክርስቶስ በስሙ አምነን ርስተ መንግስተ ሰማያት እንድንወርስ የፈቀደልን ለዚህ ለመረጠን በዚህ ጸጋ ለጠራ የአባቶቻችን አምላክ ሎድ እግዚአብሔር ክብር ምስጋና ለስሙ ይሁን። አመስግን። በዛሬው ዕለት የምንማማረው መንፈስ ቅዱስ እንዲያስተምረን ፈቃዱን የምንጠይቀው ለአጭር ደቂቃ ሌሎች አባቶችም ስለሚያስተምሩ ለነሱ ቦታ ለመስጠት ያክል መንፈስ ቅዱስ ይግለጥልን። በዘጸአት ምዕራፍ 25 ከቁጥር 13 ላይ ምን ይላል? በመካከላችሁ አድር ዘንድ መቅደሴን ስሩልኝ። ከኔ ጋር አበሉ። በመካከላችሁ አድር ዘንድ መቅደሴን ስሩልኝ። ሲንግዱ አከንጀራጡፍ መነቁልቁልማኮ ላይጃ ካናል አከኑ ወርሲሱ ፈቅፉሪ ቁልቁሉ አናፍ ሲኒፍ እብሱን ጃለለሳኑ ፋቶ አሜን። እጋን ከለስ በከከነት በከቁልቁልማ ከነት አቦሊን ጃአ አፉረ ቁልቁሎቲን ዲበታ አፉረ ቁልቁሎቲን ዮካን ቅዱስ ቅብ ቅዱስ ቅባ ሜሮን ለተባለው ባርከው ቤተ መቅደሱን ሲቀቡ ነበረ። ይኸውም በዘጸአት ምዕራፍ 40 ከቁጥር 9 ላይ በዘጸአት ምዕራፍ 40 ከቁጥር 9 ላይ እግዚአብሔር ሙሴን እንዲያለው ሙሴ ሆይ ቅዱስ ቅባትን ውሰድ አንተም ማደሪያውንና በማደሪያው ውስጥ ያሉትን ሁሉ ቅባቸው እሱም ቅድስተ ቅዱሳን ይሆናል። ደገመ እንደገና መሠዊያውንና በመሠዊያው ያለውን እሱንም ቅብ ቅዱስ ቅዱስ ቅባትን ቅባው እሱም የተቀደሰ ይሆናል። የያዙትም የነኩትም ሁሉ ቅዱሳን ይሆናሉ አለ። እጋን ዋቀዮን ሲንግዱ አከንጀራቱፍ መነቁልቁልማኮ ናይጃራ ጀኤ የጀቸከነ ደበርሴ ሙሴቲን ገርብቸ ሳቲን ማል ጀኤ ሴረ በኡ በቆና ፉርተመለኩብ ሰሰገሊራቲ ማል ጀዳ አቲ ያ ሙሴ ዲበተ ቁልቁሉ ሰነፉን ኢቲ መነሰናፍ መነኮ ኬሰ ከንጅረን ሜሻሌ ቁልቁሉ ከንታን ኡደሳኒ ዲበተሰነ ዲቢ ዲበተሰነ ከንጡቅ ኤንዱምቱ እኒ ቁልቁሉ ታአ እኒ ኤቢፈማ ታአ ከነድዋ ሚት መነሰነ ኬሳ ለፋ አርሳን ኤአቱ ሰና አርሳኒ ዋቀዮፍ ኤአቱ ሰነረቲ ዲበተ ዲቢ ዲበበ ቁልቁሉ ሱንስ ኤቢፈማ ታአ ጀኤ ከኒሰ ቀቤስ ቁልቁሉ ታአ ጀኤቱ በርሲ ሴራ። በዚህ የተነሳ ምዕመናን ምዕመናት ትናንትና ቤተ ክርስቲያናችን አባቶች በሰሩልን ስርዓት የኦሪቱን ስርዓትም ሳትለቅ የአዲስ ኪዳንን ስርዓት የምትፈጽም ቤተ ክርስቲያናችን በቅባ ሜሮን
ቤተክርስቲያኑን ዙረው አባቶች ሲቀቡ ሲረጩ ሲቀድሱ ሲባርኩ ቆይቷል። በዚህም የተነሳ ይሄንን ቤተ መቅደስ የነካ ሁሉ የተቀደሰ ይሆናል። ይሄንን ቤተ ክርስቲያን የነካ ሁሉ ቅዱስ ይሆናል፣ ይባረካል፣ ጸጋ ያድርበታል። በእንዲያ ሁኔታ ጸጋ የሰጠን አምላክ ክብር ምስጋና ይድረሰው። አመስግኑት። አካታ ከሲቲ ወንጌለ ማቴዎስ በቆናሸን ለኮፍሰ ኩረት ወርበራቲ አንሴራ ፍራጆታ ራወቹን ኡፌ ህግና ነቢያትን ልፈጽም መጣው ልሽር አልመጣውም ብሎ በተናገረው መሰረት ከህግና ከነቢያት ከሰሩት ስርዓትና ወግ መስዋዕቱ፣ ርግቡ፣ የእህሉ ቁርባን፣ ደም አፍሰሱ በብሉይ ኪዳን የነበረው ቀርተዋል። ሌሎች ስርዓቶች ሁሉ ቤተ ክርስቲያናችን ኦርቶዶክስ ተዋህዶ ስትጠቀምበት ትኖራለች። እጋን ጃለተምቶ ተማቲ ዋቀዮ ዳዊት መጫፈሳረቲ ዋኤ መነቁልቁሉማ ከንንራወቴ ከኩሞ ፋኬሳ ጨቀሰቶ ኮድዋ ይላል ዳዊት። አው ሙሴ የተናገረውን ስለ ቤተ መቅደስ በመዝሙር 131 ላይ እጅግ ሙሴ አዝኖ ዳዊት አዝኖ ሱባኤ ቆጥሮ እግዚአብሔርን ለምኖታል። እግዚአብሔርም ካንተ በሚወጣው ከወገብ በሚወጣው ያንተ ልጅ ነው ቤተ መቅደስን የሚሰራልኝ ብሎታል። በዳዊት ብዙ ነገሮች ስለነበሩ እጁ ንጹሕ ስላልነበረ ገና አዲሱ ብላቴና ሶሎሞን እንዲሰራለት እግዚአብሔር ፈቅዶ እሱ ልጅ ይሰራልኛል ልጅ ብሎት ነበረ። በመጽሐፈ ዜና ዜና መዋዕል በመጀመሪያ ምዕራፍ 29 ከቁጥር 14 ላይ ዳዊት ስለ ቤተ መቅደስ እንዲህ ይላል፣ ሁሉን ነገር አዘጋጀ፣ ለቤተ መቅደስ የሚያስፈልገውን ከዝግባው ከጥዱ ከእንጨቶች ከወይራ እንጨቶች ሁሉ አዘጋጀ፣ ወርቅ ብርና ሌሎች ጌጣጌጦችን ከህዝብ ሰበሰበ። ከዛ በኋላ ምን አለ? እግዚአብሔር አምላክ ሆይ እኔም እንደ አባቶች መጻተኛና እንግዳ ነኝ። እኔ ብቻ ሳልሆን ለቅዱስ ቤት ለቅዱስ ስም ማረፊያ የሚሆን ቤተ መቅደስን ለመስራት አንተ ከሰጠህን ስጦታ መልሰን ለአንተ ሰጠንህ። እግዚአብሔር ሆይ ለአንተ ስጦታ ለመስጠት ለዚህ መብቃት እነሆን ማን ነኝ? ባሪያዎችስ ማን ናቸው? አለ መነቁልቁሉማ ከናፍ ከንተው ሜሻሌ በርባች ሳተው ወርቄ ሰተው ብሪ ሰተው ሙኮሊ አደስዳ ሰተው መነኬ መነቁልቁሉማ ከናፍ ላኔራ አተው መሌ አኒስ አከቦሊ ኮቲ ኬሱማዳ ከረዴማዳ ጅሬኛ አዱኛን ኩኒ አናፊ አከቦሊ ኬኛ ብየ ኬሰት ኬሱሙማቲን ጅራኑ ተኤ ቦርደር ብኔ ልቦቲን ገረ ዋቀዮ ከንዴምኑራ አተው መሌያ ዋቀዮ ሄዴ መነኬፊ ጎቻ ከነ ጉማቸ ከነ ከንኑላኒ ኬናቲኑላቴ ራሲ ላኔ ሲፊ ሰትኑላቴ ኬስታ ዴቢስኔ ሲላችሁፊ መቃኬፍ አናፊ ገርቦሊንኮ ኑን ኤኙ ዳጀዴ ዋቀዮቲን ገለቴ ይፈጣ ጃለተምቶ ተማቲ ዋቀዮ አቦሊንኬኛ ሞቲ ቴቱ ጅሩት ዳዊት ዋቀዮቲን ገርመሌ ከበጀሳፍ ኡልፊነሳ ኦል ኦል ቀቤ መታሳ ገዲ ቀቡ ጋፍኒ ገዲ ቀቡ ይላለ አነምሚቲ አከራሞት ለካማ አኒ ነመኬሳቲ ስሞ ገዳና እጀዴ ገለቴ ፈቻ ቱሬ አፖሊኬኛራ ከሶሚ ነበረን አፖሊኬኛራቲ መታገድ ቀፍ ገድ ቀፈቹ በደን
አቦሊ ከኛ ራፉ ለዋቀዮ ቡከት አው እግዚአብሔር ራሱን በእግዚአብሔር ዝቅ የሚያደርግ ከፍ ይላል ብሎ እንደተናገረ እጋን ጓኤ መነቁልቁሉማ ሰለሞኒኒ አከኒ መነቁልቁሉማ ከነ ወጀቱ ታስሴ ምድሩን ቴሱን ዋቀዮ ከንቴ ታቦት ሲሆን ዱንካነ ኬሳባቴ መነቁልቁሉማ ኬሳ ከሸንገልት ዋቀዮን ከበጀ ጉዳ ፉልፊነ ጉዳቲን አከኒ ዋቀፈሙ አከኒ ገለቴፈሙ ታስሴራ እጋን ገረካኩ ሃራ ወደ አዲስ ኪዳን ስንመጣ መቼም በአዲስ በብሉይ ኪዳን እግዚአብሔር ለሙሴ ከ500 በላይ ስርዓትን ህግን ካስተማረ በኋላ ታቦተ ጽዮንን ከድንኳን አውጥቶ ቤተ መቅደስ ሰርቶ በቤተ መቅደስም 3 አገልግሎቶች እንዲሰጡ ቅድስተ ቅዱሳን ቅድስትና ቤተ መቅደስ እንዲኖሩ አድርጎ በቅድስተ ቅዱሳን ታቦተ ጽዮን እንድትኖርና መሰዋያው ደግሞ በቅድስት እንዲሰዋ መስዋዕቱ እንዲቀርብ በቤተ መቅደስ ህዝቡ እንዲያመልክ አድርጎ በእንዲህ ሁኔታ ስራ ሰርቶ ነበር። ብሉይ ኪዳን ለአዲስ ኪዳን መርገፍ ጥላና አምሳያና ምሳሌ ስለሆነ በአዲስ ኪዳን አማናዊት ቤተ መቅደስ እመቤታችን ቅድስት ድንግል ማርያም ናት። አዎ ታቦቱ ጽላቱ ጌታችን አምላካችን ኢየሱስ ክርስቶስ ነው። እስራኤል ዘነፍስ ዘስጋ የተባሉት በዛን ሰዓት ነበሩ ሲያመልኩት ነበር። በአዲስ ኪዳንም እስራኤል ዘነፍስ የተባል እኔና እናንተ የክርስቶስ የእግዚአብሔርን የባህሪ ልጅ ተቀብለን ልጅነትን አግኝተን አዎ እንድናመልከው በልባችን አምነን በአፋችን መስክረን የዘላለም ህይወትን እንድንወርስ ለሎቱ ዛሃሬ ለቱ ለርስቱ ለመንግስቱ የመረጠን አምላክ ክብር ምስጋና ይገባው። እጋን ከኩ ታራከሰት ወንጌለ ማቴዎስ በቆና ቁረጃ አለ ኮፍሳ ቁረቶር በራቲ ጴጥሮስኒ ጋፊቶኮ ጋፈቴ ጴጥሮስስ ዴቢሰነ ዴቢሴራፍ ጎፍታኪኝ ፈይሳኪኝ ኢየሱስ ክርስቶስ ይፍ ጴጥሮስን ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ከቁጥር 14 ጀምሮ በተናገረው መሰረት የሰው ልጆች የሰው ልጅ ማን ይሉታል ብሎ ቅዱስ ጴጥሮስ መስክሮለታል። ኤርሚያስ ነው ይሉሃል፣ ከቀደሙት ነቢያት ይሉሃል፣ ሌሎችም ብዙ ይሉሃል ብለውታል። ጌታችን እናንተስ ማን ትሉኛላችሁ አለ። ቅዱስ ጴጥሮስ ወደ እግዚአብሔር አመለከተ ይላል። እግዚአብሔር አብ ገለጠለትና አንተ ውእቱ አንተ ክርስቶስ ወልደ እግዚአብሔር አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ብሎታል። አንተ የሕያው እግዚአብሔር የባህሪ ልጅ ክርስቶስ ቅቡ የተቀባ ንጉስ አንተ ነህ ብሎታል። በዚህ ሰዓት ጴጥሮስን ይከሰተ ለከ ስጋ ወደም አላህ ዘበሰማያት ብሎታል። አንተ ብፁህ ነህ፣ አንተ ንዕድ ንዑድ ነህ፣ አንተ የበቃህ ነህ፣ አንተ አው ብፁህ ትባላለህ ብሎታ መስግኖታል። ይሄን የገለጠልህ ስጋና ደም አይደለም። ስጋዊ ደማዊ ፈላስፎች እንደሚፈላሰፉት ምድራውያን በራሳቸው ፍልስፍና በራሳቸው ሐሳብ በሳይንስ በቴክኖሎጂ ወይም በሌሎች ጥበባት ክርስቶስን ተመራምሮ ማግኘት አይቻልም። ክርስቶስን ማግኘት የሚቻለው በየዋ ልብ ነው፣ በትሁት ሰብእና ነው፣ በተሰበረ ልብ ነው፣ በማመን ነው። ዛሬ ዓለም የተጨነቀ ዓለም ሊቀበለው ያቃተው ክርስቶስን አምላክ ማለት አቅቶት በድንግዝግዝ ጨለማ ባለማመን ህይወት በድንቁርና ህይወት በመከራ የሚኖረው ለዚህ ነው። በዚህ ሰዓት ጴጥሮስን አመስግኖታል፣ ብፁህ ነህ ብሎታል። ስጋና ደም አልገለጠልህም፣ አባቴ ገለጠልህ። አንተም ኮከ ሃይማኖት ነህ፣ የሃይማኖት
መሰረት ነ አው አሐንስ አለ ቤተክርስቲያኔ እሰራለሁ ብሎታ ቤተክርስቲያኔን አትስያ ጴጥሮስ ፎኒፍ ኢጋሚን ካንሲ ኢብሴ ዋይ ዋቁምባ ኮቲ ዋይ ውጫዋ ቀዮ ተውኮቲ ፎኒፍ ኢጋሚቲ ያዳ በኩምሳ አዱኛ ከና ሚቲ ከንከነሲ ኢብሴ አባኮ ሰሰሚራ አቲስ ገኦዳ አቲሴ ፈፈማዳ አቲሲ ከኒ ፊለምቴዳ አኒሲ ያደኬ አመንቲኬ አጋከታ ታስሴ ስረቲ አመን መነቁልቁልማኮ በተስካነኮ ንጃራ ይደገለን ዋከፈተው ከራ ጴጥሮስን ይጃረምነ ከራ አመንቲ ጴጥሮስን ወልት ቀበምነ ቡራ አመንቲን ለጴ ጴጥሮስ ቡራ አመንቲን አመንቲ ጴጥሮስ ጅረኝ በረበራከን ይትነርገሙ ክርስቶስ ዶከን ይትሞኑ ክርስቶስ አዱኛ ከነራ ዶአጀራ ሂጣጀራ ገደዶፊ ገደ ጀላከምባን ሂዳ በረበራ ከንሴጠና ጀላከምባኔ ጅረኝ በረበራከን ይትነርገሙ ክርስቶስ ሁማን ኬኛ ኢሰዳ ጴጥሮስ ሲጋ ኢሳ መኑት ኢሳ ዋቀፈቹን ዋኤሳፍ ኡጋበውን ለጴሳት ተመኔ አፋንሳት ዱበቹን አመንቲ ቡኡረቴ ቡኡረከናን ተዋህዶ ኦርቶዶክሲን ይጃረም ቴጅርቲ እጋን አኩመ ቤከሙ በተስካኒ መኒ ቁልቁልማ ኢዶ ሰዲቲ አቦቲን አደስ ደባሰኒ በርሲሱ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ላይ እናንተ እግዚአብሔር ቤተ መቅደስ አይደላችሁምን? እግዚአብሔርን ቤተ መቅደስ ብታፈርሱ ያፈረሰ እሱ ራሱ ይፈርሳል ይላል። እናንተ ያው እግዚአብሔር ቤተ መቅደስ አይደላችሁምን ይላል። በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16 ላይ እያንዳንዳችን ምእመናን ቤተ መቅደስ ነን። የማን ቤተ መቅደስ? የእግዚአብሔር ቤተ መቅደስ ነን። ልባችን የእግዚአብሔር ቤተ መቅደስ ነው። ሰውነታችን የእግዚአብሔር ቤተ መቅደስ ነው። ማንነታችን የእግዚአብሔር ቤተ መቅደስ ነው። ለ5500 ዘመን የሰው ልብ የሰው ሰውነት ተቆጣጥሮ አዎ በቁራኛነት ሲገዛን የነበረ ከዲያብሎስ አግብርተ እግዚአብሔር አይመተ እግዚአብሔር ከመባል ሰውሮን አድኖን ከእስራት ሁሉ ፈቶን የእግዚአብሔር ቤተ መቅደሱ እንድንኖር የመረጠን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከምንም ምስጋና ለስሙ ይሁን አመስግኑ። እንደገና በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 17 ላይ እኛ የሕያው እግዚአብሔር ቤተ መቅደስ እንደሆነ አታውቁምን? አዎ እግዚአብሔርም አለ እኔ በመካከላችሁ ኖራለሁ በመካከላችሁም እመላለሳለሁ ስለዚህ ከነሱ ተለይታችሁ ውጡ። ሴቶች ልጆች ወንዶች ልጆቼ ትሆኑኛላችሁ እኔም አባታችሁ ሆናለሁ እናንተም ልጆቼ ትሆናላችሁ አለ። ክብር ምስጋና ለስሙ ይሁን። ተጋን ጎፍታንኪኝ ኢየሱስ ክርስቶስ ስኒ ጅራታ መነቁል ቁሉማዳ አናፊሲ አንስ እንግዱን ደደቢያ ስኒስ ኢልማኒፊ ኢጆሌ ኮታቱ አንስ አናፍ ማቲ ኮናታቱ አንስ እንግዱን ደደቢአ ሲኔኒስ ነኔ ቢሳ ኢልመኮስ ጠላኮስ ናታቱ ጀዴቱ ከነዱበቴ ረጋ ጎፍታንኪ ኢየሱስ እያንዳንዱ የምእመናን ህብረት የክርስቲያኖች ማህበር
ቤተ መቅደስ ወይም የእግዚአብሔር መንጋ ይባላል። ይሄ ቤተ መቅደስ ነው። ቤተ ክርስቲያን ሲባል ሁላችንም በማህበር ቤተ ክርስቲያን እንባላለን። ሶስተኛው ዛሬና ትናንትና ባርከን ቅድስተ ቅዱሳን ወይም ደግሞ የተቀደሰ እግዚአብሔር ሕያው የእግዚአብሔር ቤት ብለን ባርከን ዛሬ ደግሞ ቅዳሴ ቤቱ የተገለገለበት ይህ ቤተ መቅደስ የታቦተ ሕጉ ማረፊያ የሥጋው ደግሞ መሰዊያ ክርስትና የምንነሳ ልጅነት የምናገኝበት ጸጋ የምናገኝበት ሥጋው ደግሞ የምንቀበልበት ያጣ የሚያገኝበት ያዘነ የሚደሰትበት ሰላም ያጣ ሰላም የሚያገኝበት በኃጢአት አሽክላ የወደቀ ከኃጢአት የሚነጻበት ንጽህናን ቅድስናን የምናገኝበት ተሐድሶ ሥጋን ይዘን የምንሄድበት ቅዱስ የእግዚአብሔር ቤተ መቅደስ ነው። ይህን የሰጠን አምላክ ክብር ምስጋና ለስሙ ይሁን። እጋን ጃለተምቶ ተማቴ ዋቀዮ የራጂ ኢሳያስ በቆናታ ጃተሚጃ ለኮሰ ተኮራቲ መና ማልፈካቱ ናይጃርቱ ምን አይነት ቤት ነው የምትሰሩልኝ? ሰማይ ዙፋኔ ምድርም የእግሬ መረገጫ ነው። ምን አይነት ቤት ነው የምትሰሩልኝ? እውነትም ምእመናን ሰማይ ዙፋኑ ከሆነ ምድር የእግሩ መረገጫ ከሆነ ምን አይነት ቤት ነው ለእግዚአብሔር የሚሰራ? ከዛ ጥያቄ ከተጠየቀ በኋላ ምን አለ? መልሶ ደግሞ እኔ ማድረበት ሰው አለ ቃሌን ሰምቶ በቃሌ ወደሚንቀጠቀጠው ፍራ እግዚአብሔር ያደረበት ልቡ በቃሌ የተሰበረ ወደዛ ምን መለከታለው በሱም ላይ አጥራለው አለ። ክብር ምስጋና ለስሙ ይሁን። መነማን ፈካቱ ናይጃርቱ ሰሚኒ ቴሶኮ ለፍቴ እጀኖ ሚለኮ መነማን ፈካቱ ናይጃርቱ ጀደ ጎፍታ ኤጋ ጀደ አኒ ገረኤኙኒ ላላ ጀደ ሰገሌ ኮ ደገኤ ከንሆለት ለጴንሳ ከንጨቤ አናን ሶራን ሶዳቹ ለጴሳ ከንጉቴ አቦሚኮ ኤጉቲ ከነጃለቱ ገረሳነን ይላላ ለጴሳ ኬስነን ቡላ ዶኳስ ነንጅራ ጣጀን ገለኒ ዋቀዮ ፈተኡ በገጌሰን በገገኘ ከዩኒቨርሲቲ ዋቀዮ አባ ኢልማ አፉረ ቁልቁሉ ገረን አመ በረበራታ ተዋሚ ብፁዕ አባታችን ቃለ ሕይወት ያሰማልን ቃለ ሕይወት ያሰማልን ቡራኬያቸው ይድረሰ አሜን። ሰገሌ ጅሬኛ ነው ፋረገሲሶ አሜን። ኤፒሳዲው እንደከኛራ ብሎ አሜን። ዋቀዮ ገለቴ ፈዳ ብዙ አባታችን የለቱን ትምህርት በሚገባ አስተምረውናል። ታገሰኔቱ ስርት ስርት በረተኔቱ ሲኒገሌ የወሪ እንደገኘ ዋቀዮን ገለተ ፈዳ ጎዶን እንደገኘ ታዳጋ ረቆራ ኤጋ ኤላ ሰላሞ ማነ ዋቀዮ ኢጃሬ የሞቱ ሞሩ ባናዋቀዮ ማነቁልቁሉ ማሳከ ሰናበቴ አርካሳውል ቀቤ ያዋቀዮ ሰሚራ ሲገዲላሊ ያዋቀዮ ሰሚራ ተሴ ኢጀከቲን ከረ ማነቁልቁሉ ማከረትላሊ
mana qulqullummaa kana eebbisi, mana qulqullummaa kanatti dhufanii warra si kadhatan yoo wal lolaniillee dhiifama walii taasisan dhiifama taasisiifi, yoo gaabbii galani dhiifama taasisiifi, yoo as mana qulqullummaa kanatti dhufanii yoo boo'an imimmaan isaanii ilaaliifi. Biyya irratti hongee yoo ta'e, biyya irratti beelli yoo ta'e, biyya irratti waraanni yoo ta'e, yaa Waaqayyoo samii irraa gadi ilaalii jedhe Solomoon. Mee harka keessan ol qabaa, hundi keessan akka Solomoon. Ooy hin deebisiina yaa Waaqayyoo jedhame. Yaa Waaqayyoo, yaa Waaqayyoo, yaa Waaqayyoo samiirraa asii gadi ilaali, mana qulqullummaa kana eebbisi, kadhannaa keenya nuu dhagayi, hongee nurraa balleessi, beela nurraa balleessi, waraana nurraa balleessi, yaa Waaqayyo nu eebbisi, yaa Waaqayyo nu fayyisi, fayyinee irra eebbifamnee irra Waaqayyoon galateeffadha. Solomoon kadhannaa kana eega xumure booddee Waaqayyo maal jedhe beektu? Waaqayyo maal deebisee fi Egziyaabiheer minaalee Solomoon aayinoochee iska zalaalamuu dirasi በዚህ ስፍራ ይሆናሉ። እጅኮ አማዮሚት ይገደ አማዮሚት አንገባራባራት አሲላሉ አስተው ማነከኔ ቢሴራ ጀደዋ ቀዮ ማነከነኑ ፋየብሱ ዋቀዩ እንደ ከሰን ሲናይ ቢሶ አሜን። ከዚህ በመቀጠል ብዙ አባታችን አቡነ ፊሊጶስ አጭር ደቂቃ ከደናን እንጅሩ ማስተዋቂያ የለም መስክር ወረቀት መቶ መስክር ወረቀት ማደል የለም ኦጂ ዋቀዩ ከነ ከነጀቴ እንጂ አሜን። አው በእውነቱ አባረቡሌ ዋቀዩ ተጀቴ እኛ ለህዝብ መስክር ይሁን መስክር ወረቀት እየሰጠን ጊዜያችሁን አናባክንም። ጥቂት ደቂቃ አባታችን ይባርኳችኋል። አቡነ ፊሊጶስ ሲመናን ከሰረከ
ብፁዕ አባታችንን ቃለ ሕይወት ያሰማል። ቃለ ሕይወት ያሰማል። በእድሜ በጤና ይጠብቅል። ብፁዓን ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ ምእመናን፣ ምእመናት፣ በእውነቱ እዚህ ቦታ የተሰራውን ድንቅ ስራ እግዚአብሔር በአባ አረጋዊ ብለናቸዋል። እንግዲህ እንፈደነ አባረቡሌ ራጂ ዋቀዮ ኦጀቴ ገባሰ ዲሲኔ ጥቡሩ ደንዳው አሶፍኔስ ፊቱን ደንዳው ሙጋዱ በቹ ዳፍ አባን ሌዮ ተዋስረ ዳበተኒ ገባሰ ዲሲኒ ሳቲኑ ኑንገው ኑጋ ኑንገው ገነማ ማገልገላት ወደሱ ድበቹ ደንዳው ብፁዓን አበው ሊቃነ ጳጳሳት፣ በእውነቱ በዚህ ስፍራ ላይ የተሰራውን ድንቅ ስራ አባ እዚህ ጋር ቆመው ሪፖርት ቢያቀርቡ ከጠዋት እስከ ማታ ሰዓቱም አይበቃን። አባም እኔ የማቀርበው ሪፖርትም የለኝም፣ ስራውን የሰራው እግዚአብሔር ነው፣ በዓይናችሁ የምታዩት ነው፣ እኔ ያልሰራሁትም እግዚአብሔር ነው የሰራው ብለዋል። ብፁዓን አበው ሊቃነ ጳጳሳት ሊቃውንተ ቤተ ክርስቲያን፣ እሳቸው የሰሩት እዚህ ጋር የምታያቸው ድንቅ ድንቅ ልዩ የሆኑ ዲዛይናቸው ያማረው ህንፃዎች ይታያሉ አይደል? እዚህ ብቻ አይደለም፣ በሆለታ ከተማ ቆይ በሆለታ ከተማ ምን የመሳሰሉ ግዙፍ ህንፃዎች አርጊተኒቱ ወር አርጊተን ገሩ አርጊተኒቱ አንዱ ተጀምሮ ተጠናቆ ስራ ጀምሯል፣ በስራ ላይ ውሏል። መሀል ከተማ ላይ ያለ በዚህ ስንሄድ ደግሞ መንገዳችን ላይ ያለው እዚያው ከተማ ውስጥ ምን የመሰለ ህንፃ ተጀምሮ አሁን እሱ እየተሰራ ነው ያለው። ከነው እንደ ዋቀዩ አባረቡሌ እኝ ቶጀቴ አባረቡሌ ዋቀዩ ቶጀቴ አባዳፍ ማሊያርና ማልከረና ፈይና ኦሜ አባን ገሩ አንገበረበላ ትጅራቱ እንጅራቱ እንጅራቱ ንጉመ እንጅራቱ አጅራተ አሜን እና ፈቀም አንገበረ በራቱ አጅራተ ናኑ ጅራተ ንጉመ ሁን ከኛዩ መራንገበረ በራት እንጅራን እንጅራን ነው እንጅራን እንጅራን አንገበረ በራት የቹን አዱኛ ከነሮሶን ተይ አዱኛ ቢራረ ደብሬ ፎንገኛ ከኤ በከዱኔ ካኔ ሉቡኬኛ ወጭን አንገበረበራት እንጅራን ነማንጅራን እንጅራን እኛ ወጭን አባ ኡሙሪ ኤራ ፈጅሎ ወጭን ነው ፋላቱ ማሉ አባ አረጋዊ ዳሚያከው መጣርከር ጉቱ ምንድን ነው ማሯሯጥ? ቻፕ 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 ሳይሆን የሚደረገው ቻፕ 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 ነው እንጂ ምንድን ነው ማሯሯጥ? አርከተ ነዋቀዩ ሲኒፋይፕስ አሜን። አርከተ ነዋቀዩ ሲኒፋይፕስ አሜን። አባዳፍ በእውነቱ ብፁዓን አበው ሊቃነ ጳጳሳት
ለአባ ወልደ ሰንበት ወይም አባ አረጋዊ ተብለዋል። ዛሬ ለሳቸው ወርቅ አይደለም አልማዝ አልማዝ አይደለም እንቁ ብንሸልማቸው አይበዛባቸው። ዱጋሚቲ ዱጋረ አሊገሩ አቁመዱ ዋይ ንፉ የደተን አባዳፍ ማለም ከኔ ፍጣዋን ኦፎቶ ከኔ ፍያባራ ኦፍከኔ ረገሩ ዋቀዩ ኦፍከኔ ረ ኦፍከኔ ረ ተክቻ ኢሳኒስ ኦፍከኔ ር ዋቀዩ ኦማን በርባደም ከናን በርባደም ራሳቸው ለእግዚአብሔር ሰጥተዋል ስጦታ ማይፈልጉ። እኔ ግን ትንሽዬ ስጦታ አለችኝ ትንሽዬ ናት ግን ወርቅ ናት። አከራፉ ደንዴ ሞጃላ ማከራ ወርቄ ለሚያር ከርኩታ ሚማራ ሰዎች ብቻ ናቸው እንድስጦታ ይዘው የመጡት። በእውነቱ ደሞ ሌላ ስጦታ አለ።
ማለበት ከበሶ ቀበሌ ከቀበሌው ገንደራ ቀበሌ ንስመዳ ሰፊዱ ታችና ቡና ግሪፖ የቀበሌ ስጦታ አስተዳደር ተናናቀው ክርስቲያንን እንኳን ያገናኙ በእውነት ያገናኙ ባሉ አባስር ዲገለት የፈደረ እንደዚህ ሰው አቀየ ሲናይ ቢሱ አቀየ ሲናይ ጉ አሜን የከኛ በየነጋዶ ፋታሲሱ አሜን የቶኩማኖ ፋታሲሱ አሜን ወራነ ኑራ በለሱ አሜን ሄደ ኑራ በለሱ አሜን አባን ዋን ማን ተበደዩ እንቀው ይዱ ቃሊን ማለም አከም ይፍቱ ሲኒና ጀደ የገስፈታችን ይስራ አላቆች እና የተከበራችሁ ቢጀሪ ወረዳ ከተማና የተከበራችሁ ለቃውንት ቤተክርስቲያን የተከበራችሁ ምእመናንና ምእመናት እንደምን አደራችሁ እንደምን አደራችሁ እንደምን አደራችሁ ዘርስንንገ ነካ አንባይ እንድበዶ ቁልቁሎን ነቦትን ከኛካ ባጥሰን እስረትን ከሌሳ ጀምረኔ ሐማር አጥጋ ዩኒቨርሲቲሰኒ ደምጭ ጉዳነት ተጋሜ ጋ ባይ እድበቹ መርባዶ ጉዳን ገመዴ እጋ መናዋቃ ከነስ ይያሬ ከናን ገኘኔ ሲያንጋ ዋቅ እየመሳተ እየቹ ለጋ ኦጋ ድግደሚ ለመፋሳት እየቹ አራ እየጣበተ ኦጋ ድግደሚ ለማ እገሙ የልቀበሜ ኦጋ ኩንጀቹ ለጋ ኦጋ ኩንኬሰት እየቹ ለጋ አኩማ ድረትስነትመን ከሰነስ አላነስ ፈጎረስ ከንጀሩካ ዋቁም ተጀቴ ኡምነሳተን ከናጋ ንጀልቀብ ሲሴ ጀልቀበን ተይና ጥሙርታ አደጋ ጥሙር ሲሱን ገመዴ እንድመረ ከንጫልሞ አቦቲከኝ ቁልቁሉን ጀጭረካ ቢያከለሳ ጃ ጃከሳ ሰድገለኔ ኢሳም ብራሞ አጥራት ደበለመን ጀጭላ አራፉርቱ ጀጭላጋ ሃራው ጅጅጭላ ቶርበታን ጀጭላጋ ዶክተር ተርገሞ ጉዳን ገመዴ ነ ኢሳን ፈዋቀዩ በለቴ ፈታ ሆነቱም እግዚአብሔር በዚህ ስፍራ አለ ይላል አኩመ ዋቅ እየጥጆቹላ ዋቅ እድዮ ሆነ ጅራነን ኢሳው አመ
akan banyak tane ane argis video tu jadi cula demacu aman jenne mungkin lekap apa asen tu ko itu kena teragamit ekan iya demne uya besakana wapne gemade wapne jalathe sebesar asen itu sejajar yurukan adang kena jenne jadi cula wapne gah yemasat isanis gafi kasanin adang kutane umma tau kan dendenye gimbote kesafe tikimti kesa sebsaba sane wanna ukat gizela makanjero adang ketu kan dendenye robijal qabane amuse tifani yechuraga jimata kalefe aras adang kutane eddo konatiga argaman waqayyo nuepiso barbadiga waqne buina manepiso waqne masatra bulinna mepisa Abuji kan cakap sunjero, wakakur itu biar lepas kan ada, abba kami yang cakap, mengapa ini kamus, ini mengapa bukan darah, kulkulonnya abuji kini ini cakap jecuda, kanafu, isan nu episan, isan dua kan episan jecu, kan ada kan cakap juga, dua kulis botha kayina akatoh, one dua kan akat jalan te, akat jalan, zara biarlah isan ini episan juga, gemuk mah wak ini wajar aja sunjena. Wak isan no fitness galat efek dah isan itu no galat efek dah. Segala jiranya no faragi siso, wata isana ibiso. Mama ini nen, cina nen. Kanan darse, anara, rajida. Bisu ana bolikane papa sat. Edemi ayat cuhut, ya kabareu, di kamar berenna ya kabareu seratenyos, la belakahiot, la kababiacin. Ladar ragu, kafetanya asawas oh, kafetu Kristianu alfo, ladar ragu tasawas oh beliono, sutota izau ematut, aundakmu, ya waradau mastadad, ya ejere waradau mastadad, ini nungguan shalimonya ayauku, aitau nyimma ayauku, bauna tu, lapa lama laka hiu. لهزباتشي لا كبابياتشي لا درغوت تلك لهزباتشي لا درغوت تلك سرا تلك استواصو ستوتا يمسكر ورقتي يزن متنال انو ميلو اكبتي سمتو Besok apa dah cina bukan hero kisah lembut lelak, ni? Anak aku tak marah. Bicara bermagelgal sahur, lewarada cin, lehizbah cin, lekabelia cin, tenun sirah, hizbah cin tenun agelgalu, mengerim diwat albaziat kababi, wahan diwat aziat kababi adirgo, bauna tu ma berarti yas gabu, sinazi, igabalai gabu. Baya singgah latih fana, adiur rasin abnen, ifa masingga fana, wakayu sinai bisu. Amin. Pula cunem, enam segina cualen, bau natu, leba alacin,
ሰላሙን በማስከበር እዚያ አከባቢ ያላችሁ የፖሊስ አባላት ያከባቢ ታጣቂዎች እጅግ በጣም እናመሰግናለን። በእውነቱ የሚጠብቀን ማን ነው? እግዚአብሔር። የሚጠብቀን ማን ነው? እግዚአብሔር። ያከባቢ ጥበቃ ደግሞ ስራ የማን ነው? የነሱ ነው አይደለም? ኃላፊነታቸውን በትክክል ተወጥተዋል። አጨብጭቡላችሁ። አንዲት ልጄ አንዲት መንፈሳዊ ልጅ በእውነቱ ለአባ ነው ብላ ለአባ ነው ብላ አናፊ እንጀንሱ ተየደተ ላፊየ ዶጎማሽት ምትረ አባ ናፊ ወርቀ ኩኖ ሀብል አንገት ሀብል አመጠ ለቤተ ክርስቲያን ነው የሚሰጡት። ምን ያረጋል? ለምን አንጠረጥሉም? አባ አጨብጭቡላ ተባባሽ። አባ ኩል እትጥና ተማለን ባየታ እንትና ተማለን ባየታ። አዎ አባ እግዚአብሔር ይባርከው፣ እግዚአብሔር ይጠብቆ፣ ጤና ይስጦ፣ እድሜ ይስጦ፣ ከሰይጣን ከክፉ ፈተና ይሰውሮ፣ ከክፉ አይን ይሰውሮ። እግዚአብሔር ይባርኮ። ከዚህ በነጠ እንዲሰሩ የቤተ ክርስቲያን አምላክ ይጠብቆ። አሜን። ቤተ ክርስቲያናችንን ይጠብቅልን። አሜን። ሀገራችንን ሰላም ያደርግልን። አሜን። ከዚህ በመቀጠል የመጨረሻው ቃለ ምዕዳንና ቡራኬ ብፁዕ አባታችን አቡነ ዲዮናስዮስ የአውሮፓ ጀርመን ሀገረ ስብከት ሊቀ ጳጳስ የመጨረሻ ቡራኬ ይሰጡናል። ሁላችሁም እስቲ ጎንበስ ዝበሉ። እስቲ ሁላችሁ ይገድ ይዳብ እሺ። ይቅርታ በእያላችሁበት እግዚአብሔር አብን የሚወዱ ምእመናን ናቸው። ሰብሰብ አድርገን ያመጣ ነው ብለው የሆነ ብር ይዘው መጥተው ነው። 7000 ብር ነው። ወደ ምጽዋት ውስጥ አስገቡ። እግዚአብሔር ይስጥልን። አመስግኑ። ተለምኖ አይደለም፣ ራሳቸው አጥተው ነው። ብፁዕ አባታችን ጸሎተ ምዕዳን ቡራኬ ያደርጉልናል። አቤቱ አምላካችን እግዚአብሔር ሆይ የሰማነውን በልቡናችን ታውልን ተፈልግልን ለምናለን። ይህንን ስራ እንዲሰሩ ለአባታችን ለመላከ ሕይወት አባ አረጋዊ አባ ወልደሰንበት ይህንን ኃይል ብርታት ስለሰጠህም እናመሰግንሃለን። አቤቱ አምላካችን እግዚአብሔር ሆይ ቀሪ ጊዜያቸውንም የተባረከ የተቀደሰ ይህንን የጀመሩትን መልካም ስራ እንዲቀጥሉበት እንድታደርግልን እንድትረዳቸውም አሁንም ደግመን ለምንሃለን። በዚህ ስራ የተራዱትን ሁሉም እንድትባረካቸው በገንዘባቸው፣ በጉልበታቸው፣ በእውቀታቸው ሁሉ ያገለገሉትን ሁሉ እንድትጠብቅልን እንድትባርክልን እንለምንሃለን። አምላካችን እግዚአብሔር ሆይ ሀገራችንና ቤተክርስቲያናችንን በሰላም እንድትጠብቅልን አባታችን አቡነ ብፁዕ አቡነ ናትናኤልንም አገልግሎታቸውን እንድትባርክልን እንለምንሃለን። ቀሪውን ጊዜ የተባረከ የተቀደሰ እንድታደርግልን በአንድነት አባታችን ጥበብ እንጠራለን። በሰማያት የምትኖር
Yeah.